ስሚ እኛ ስምንትን ማለፍ አቀቶኝ አይደለም ከነሱ ጋር አለ ገጠሜ ነው ስምንትን የሙጥ የሚያስባል ምን ጠብላል ከጠጣንማ ከበብኒል ጃምቦን ጠጣ እዴ ባካ አረቄ ምን አለ እንዳ ነው ደሞ አንተ ሲንግል ተተን ጃምቦን ጠጣ የምትለው ታዲያ እዚ ሲንግል አጥ እዴ እጄ ላይ ነው ያለው ምንም ይለው የማንን ዘፈን እንዴት ነኝ ታዲያ ወደዳችሁት አዘፋፈኔ ያው ከዚህ በፊትም ለችግኝ ሲሆን እንደዚህ አለማቀፋዊ ማገር አቀፋዊም ዝግጅቶች ሲኖሩ ነኝ የሚዘፍ ነው አልወጡም እንጂ ብዙ የሰራኋቸው ስራዎች አሉ ከአገር ነው የሚወጡት አይ ይለቀቃሉ በቴሌቪዥን መታየት ይጀምራል በቴሌቪዥን እንደዚህ በመስኮቱ አይ ጥሩ ነው ይሁና ልማታ ይዘፋይነሻ በለው ችግኛ ይዘፋይነሻ በቀላል ይዘፋይነሻ በሉኝ ያው ነኝ ያው ቲያትርም እንደምታውቁት ፊልምም ሁሉንም ታራለ አይ አንቺ እኮ በዚህ ቆይታሽ ራስ ጠድቶኛለሽ ወደፊት እኮ ማለት የምልሽ አሁን ትለፍ ነው የሚለው አሁን ባንባራጎልሽ እስቲ በቲያትር ኮሮና ቲያትራዊ በሆነ መልኩ ግለጪው ኮሮና ሁኝ እስቲ ምን ማለት ኮሮና መሆኑ ራሱ እስቲ በተውኔት አላትስቲ ሄ ወንድ የነችና ኮሮና ወንድ ነው ወንድ ቢሆን እኮ ነው እንዴ ዓለምን ያንቀጠቀጠው እንዴ በሴት ይዘፍናል ሄ እንዴ አረማ ወንድ ነገር ነው እስቲ በያ ፈክሪ ወንድ ነው አሁን ታልቻልሽ ስልኮሽ እንዴላ ወታ ስልኳ እኔ ጋር ላወታ ታዲያ አንተ ምን ትሰራልኛል ለሁለት ጉዳይ ነው ለኔላክ ሁሉ ነገር እየቀለዳችሁ ነው እንዴ እናንተ ምንድነው ወደ ስራው ንግባ እንጂ የተነጋገርን ልክ ከገባን እንውጣ ነው እንጂ የሚባለው ገባን እኮ አሁንም ሶስት እኮ ቢዘፈዘፈ አንድ ሰው ነው ወሳኝ በቃ ሳልፈያታለሁ ገናኛ ሳንነጋገር ትለፍ ነው የምትለው አዎ ትለፍ እንዴ ምን ሆናችሁ ነው እኔ በጣም ነው የምቸኩለው እኮ ስለቸኮልሽ እኮ ቢገር ያሳለፈ ይላችሁ ሲጀመር እኮ ነው ማለት ነው ዘፍኜ ቲክቶክ ላይ መልቀቅ አላቃተኝም ቲክቶክ ላይ ግን ምንድነው እዚህ መጥቼ መጀመሪያ ፌመስ ልሆን ብዬ ነው ማን ነው እንዴ ምን አቀለ ወደኔ ቲክቶክ እንግሊዘኛ ሲሆን ለምንድነው ወደኔ መጣፈጥኩት ወይ ዲዲ አንቺን አገኛለሁ ብያን ሁሉ አብር ጨብጭፍ እሱ ጋር ልትሄጂ ነው ደግሞ ማን ነው ቲክቶክ ማን ነው ማን መጣልኝ ወጣ ታች ቦኖ ሀጋ ያለው ልጅ ሰመሽን ማለበው ይሻለም ፀሐይ ምን ይዘሽልን መጣሽ እንዴ መቼም ሳይዛልን አትመጣ ዘፈን እንዴ እንዴ እስቲ ዘፈን ምን ሰለዋሽ እሺ የማንን ነው ይዘሽ የመጣሽው ያረጋኝ እዴ አይ የሆፕ ኢንተርቴንመንት ሆፕ ኢንተርቴንመንት ሆፕ ኢንተርቴንመንት ማሳሪ ሆደው ቆይ ማን ቆንጆ አይ ነው ልጅ ደው እሱ ካወቀው ያቋል ገና አሁን ተወዳዳሪ መጣ አዎ እና ጎበዝ ልጅ ገና ሱካው ወቀው ነው ያቀዋል ያው እዚህ ቢቂ ተጣራጅ ነው ጀምል ሆፕ ኢንተርቴንመንት አገር ቤት ያለሽው እናና ዘመዴ ደህና ነሽ እንዴ ነሽ ደና ነሽ እንዴ ነሽ ሀገር ቤት ያለው የልጅ ንፍቅሬ ደና ነህ እንዴ ነህ ደና ነህ እንዴ ነህ ሀገር ቤት ያለሽው የልጅነት ጓዴ ደና ነሽ እንዴ ነሽ ደና ነሽ እንዴ ነሽ ሀገር ቤት ያለው አባባ ጎፈሬ ደና ነህ እንዴ ነህ ማነሽ እናቴ ደና ናቸው ወንዶች ደና ናቸው ማን ነው ጋሼ ማን ናቸው ናልጠራሻቸው ጎረቤት ያሉት እሳቸውን አልጠራሻቸው ዘፈኑ ባህሪ ነው ደና ነው አይደለም እኛ እኮ ዘፈን ብለን ልናወዳደርሽ አመጣንሽ እንጂ ሀገር ቤት ያሉትን ዘመዶችሽን በእኛ ጣጃ እንድትጠየቂ አይደለም የጠራንሽ አይደለ እንዴ እንደው በመድኃኒዓለም ውጭልኝ እኔ እውልሽ አይደለም ዲጄ እኔ እንኳንስ እሷ ዘፈናው ድሮም ዘፈኑ ቅጥል ነው የሚያረገኝ በመድኃኒዓለም ውጭልኝ እኔ የምልህ ነገር ልጠይቃችሁ አይደለም ቆይ ከናንተ በልጭ አይደለም በእይታ
እዚህ እንደው እዚህ ስትል ለምቦጫ ያብር ይሄ ለቀለው እንደው እንዳለ እኮ ስጋው አለምቦጫ ላይ ነው ለምቦጫ ግዲያብረ እዚህ ይሄ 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 ይ
ስምሽ ማን ነው? ስናፍቅ። ማን ነው የሚወዳደረው ከሁለታችሁ? እኔ ነኝ። ታዲያ እሱ ምን ይሰራል? አጃቢ ነው። ይሄ አጃቢ ነው። ማርሽ ባንድ ማለት ነው። ለራሱ መቆም ያቃተው። እሺ አጃቢ። እሺ ጥሩባ ነው። እሺ ምንድነው አሁን? ዛሬ ይዤላችሁ የመጣሁት ዘፈን ነው። ግን ሌላ ነገርም ብሰጡኝ ይሰራለሁ። የሆነ ቦታ ብታስገቡኝ እሰራለሁ። የሆነ ቦታ ወሸቅ አርጉ ይሰራል። ግቢ። እዚህ ይሻለኛል። ታዲያ አስገቡኝ ስትይ ነዋ። እሺ ምንድን ነው የዘሽልን የመጣሽው ነገር? ምንድን ነው እስኪ ስለ ኢኮኖሚ ላይ ያጠነጠነ አንድ ዘፈን ወና ወና የሚለው ገቢ የሚለው ትችዋለች። እሺ የገቢ ምንጭ እንዲሁ ጥድፊያሽ። ለነገሩ ጠይዘሽ ነው የመጣሽው። መጀመሪያ ፍሬውን ማለት ምርቱን አሳየን፣ ከዛ በኋላ ነው ወደ ገቢው የምትሄጂው። እስቲ በይ። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና። ይኸውልሽ አሁን ምንድን ነው ሸታው የቡናውን ክሽ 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 የሚለው እስቲ እንዲሰማን አይደል እንዴ? እየጠጣን እንዲመስል ቁጭ ብለን አጠገብሽ ለመስሉ አጃቢ አጃቢ ብለሽ ያሽው ጀበና ነው እንጂ ወይ ደግሞ ጭሳጭስ ይሆንልሽ እሱ። እና እስቲ እንዲሰማን ሸታው አለ። ይሄ ቡናን አሁን እንዴት ገለሽ? በምን ገለሽልን? አሁን ስለ ቡናን የዘፈንሽው። ይሄ ደግሞ ኢትዮጵያን በቡና የምንገለጽበት ነገር ነው። እስቲ ቡናን ግለጭልን። ሲቀዳ የዶሮ አይን ሲመስል ዘፈኑ ላይ ነው የምታመጭልን። ላፍላላችሁ። ገና ሄደሽ ቡና ይዘሽ መተሽ መታፈልን። እኛ ስሜቱን ያልንሽ አይደል እንዴ? ስሜቱን ነው። አንተ ምን ዝም ብለህ እንደ ጅብሪያ ተገተረ ታይናለህ? ወይ ተቀበላት ቡና ስት ቡና በል። ግርግራ ይመስል ተገተረ ምን ታደርግልናለህ? እስቲ አሁን ቡና ቡና በል። ግቢ ያውቃችሁ ተስሪ በርድ ሳልስት አናቃችሁ። እኛ እኮ ታዋቂ ሰዎች ነን። እንዴት አታውቅም? ቴሌቪዥን ላይ ምናምን አታውቅም? ሬዲዮ ላይም ማነው ስሙ ላይም ሞባይል ላይም ሌላም ላይ አለን። አታውቅንም? በፍጹም እኛን አታውቅንም። አላውቃችሁም? እንዴት አታውቅንም? እኛ ማለት እኮ በተለይ እሱ እሳ ከኛ ተው እኛ እኮ ታዋቂ ሰዎች ነን። ሶስታችን እኮ በቅርብ ጊዜ ውስጥ ቱር ያሉን የመጠቅን ታዋቂ ሰዎች እኮ ነን። እኔም ታዋቂ አናጺ ነኝ። ቆይ አናጺ ብትሆን ተኛ ጋር ምን ያገናኛሉ? አንተ በቲቪ ታይታል ታይታል ወይ? እሺ መጤት ላይ ወጣል። በወጣ ነው እንዴ? እና እናንተ ኮርኒስ ላይ ወጣችሁ ታውቃላችሁ? እኔ ኮርኒስ ላይ ምን እሰራለሁ? ሲሊሊ እርግብ ነኝ ወይስ ማነው ይሄ ሲጥ ሲጥ ወፍ ነኝ? ምን አባል አደረግልህ ነው ኮርኒስ ላይ የምወጣው? እኔ አይጥ ነኝ እንዴ? ወይንስ እንሽራሪት ነኝ ኮርኒስ ላይ የምንጠላጠለው? እንደው ዝም ብለህ ኮርኒስ ላይ ወጥተህ ታውቃለህ ትለኛለህ? ምን ያደርግልኛል ኮርኒስ ላይ መንጠላጠል? በእርግጥ መድረክም ቲቪ ላይም አንድ ለአንተ ይከብድሃል። እሽቶ ቶ በቃ መጽሔቱም ቴሌቪዥኑም ይሄ ድረገጡም ይከብድሃል። ግን እንደኛ ህዝብ ፊት ሰው በተሰበሰበበት መድረክ ላይ ወጥተህ ታውቃለህ? በእርግጥ መድረክ ላይ ወጥቼ አላውቅም። እና እናንተ የምትቆሙበት መድረክ የምሰራው እኔ ነኝ። አንተ መድረክ ላይ አንተ ጭራሽ ልትሰራ መድረክ እንዴ? ቀስ ልጅቷ እንዴ? ትንሽ ዞር ዞር ብዬ ልምጣ። የነ ዞር ዞር የምትለው አርፈ ቁጭ በል። ከዚህ በላይ እንዴ ሊያዘው ብለሽ ነው? ምንድን ነው ደግሞ ድምጽ? ስፖርት ይሰራ ነው እንዴ?
ጠጣሽ? የኔ ፍቅር ጠጣለው። ባዶ እኮ ነው አንቺ። እኔ ሰከርኩ እንጂ ቀስ እንዳታፈሰው።